ሰላም ጤና ይስጥልን በመላው የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 25 ቀን 2016 ዓ ምት የረፋድ ዜናዎችን ዘነላችሁ ቀርበናል በአዲስ አበባ የተጠራውን የተቃውሞ ሰላማዊ ሰልፍ በሚመለከት ፌዴራል ፖሊስ ዝቶብናል ብለዋል አስተባባሪዎቹ ሰልፉ ግን አይቀርም ብለዋል በአማራ ክልል እየተካሄደ ያለው ውጊያ ቀጥሏል ዘመቻ ጃውሳ በስኬት እየሄደ ነው ፋኖ ምሬ ወዳጆ ጥሪ አቅርበዋል በቂ መሳሪያ ታጥቀዋል የባህር ዳርና የጎንደሩ ውጊያ በሚመለከት የምንላችኋለን የፋኖ አዛዡ የመጨረሻ ማሻው ምዕራፍ ላይ ደርሰናል ብሏል በስፋት ዳስኗል አቶ ሽመልስ አዲሳ አማራን አናሳ ብሄር አድርገኗል ማለታቸው ቁጣ እንቀስቅሷል በመድኃኒትና በምግብ እጦት እንጨርሷለን ሲሉም ተደምጧል እስራኤል ፍልስጤማውያን ከሁለተኛው የጋዛው ከተማ እንዲወጡ ትእዛዝ አስተላልፋለች ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ሆናል የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ሼር በማድረግ አሁኑኑ ቤተሰብ ይሁኑ የፌዴራል ፖሊስ ኮሚሽን ዛቻ ቢሰነዝርም የህዳር ሰላሳው ሰላማዊ ሰልፍ አይቀርም ሲሉ አስተባባሪዎቹ ገለጹ ለህዳር 0 ቀን 2016 ዓ ም ጦርነት ይቁም ሰላም ይስፈን በሚል ሰልፍ የጠራው አስተባባሪ ኮሚቴ የፌዴራል ፖሊስ ኮሚሽን ከህገ መንግስቱ ውጭ ዛቻ መሰንዘሩን አመልክቷል ኮሚቴው ይህን ያለው ትናንት ህዳር 24 ቀን ባወጣው መግለጫ ነው ሰላማዊ ሰልፍ የማድረግ ህገ መንግስታዊ መብትን በመግለጫው ያጣቀሰው ኮሚቴው ብልጽግናን ከዚህ በተቃረነ መልኩ እየሄደ ነው ሲል ከሷል የአዲስ የአዲስ ከተማ አስተዳደር እና የፌዴራል ፖሊስ ኮሚሽን ከዚህ ህገ መንግስታዊ ጥያቄ ፍጹም ባፈነገጠ መልኩ ህዳር 21 ቀን 2016 ዓ.ም በአዲስ አበባ ፖሊስ ኮሚሽን በኩል ጠርቶ ዛቻ ሰንዝሯል የሚለው መግለጫው ህገ መንግስቱን በተቃረንና የአንድ የፖለቲካ ድርጅት ወጥገንተኝነቱን በሚያጎላ መልኩ ሲንቀሳቀሱ በማስተዋላችን የሀገራችን የመከራ ጉዞ ይበልጥ እየተወሳሰበ እንደሆነ መመልከታችንን ለህዝብ ለማሳወቅ እንወዳለን ብሏል ኮሚቴው ሰላማዊ ሰልፍ ለማድረግ የቀረበው ጥያቄ በህግ አግባብ ጥበብና ስርዓቱን ተከትሎ የቀረበ መሆኑን አዋጁ እያጣቀሰ አስረድተዋል አስተባባሪ ኮሚቴው በአዋጁ መሰረት ከሁለት ቀናት አርባ ስምንት ሰዓታት በፊት አሳውቁ ቢልም እኛ ከአስራ ሁለት ቀናት በፊት በጽሁፍ አሳውቀናል የጽፈት ቤቱ ኃላፊ ማመልከቻውን ፈርመው እንደተቀበሏቸው አስታውሷል አክሎም የጊዜና ቦታ ለውጥ ለማድረግ አዋጁ ስለማይፈቅድ ይህንኑ በአስራ ሁለት ሰዓታት ውስጥ በጽሁፍ ምላሽ መስጠት ቢገባም ይህ መግለጫ እስከወጣበት ሰዓት ድረስ ምላሽ አልተሰጠኝም ብሏል አዋጁ የመ ከልከል መብት ስላልሰጣቸው ሰላማዊ ሰልፍ እውቅና እንዳገኘ ይቆጠራል ሲልም አትቷል መግለጫው ሲቀጥልም ስለሆነም የከተማው አስተዳደሩ ግዴታውን ይወጣል የሚል ግንዛቤ በመያዝ ዝግጅቱ መቀጠሉን አረጋግጧል በሀገር ውስጥና በተቀረው ክፍላት አለም ለሚገኙ ተቋማት ኢትዮጵያውያን አገር ወዳድ ዜጎች መንግስት ጦርነትን እንዲያቆም በሰላማዊ መንገድ እንዲያስገድዱ ጥሪ ያቀረበው ኮሚቴው መግለጫውን የቋጨው የሰልፉ አይቀሪነትን በመጥቀስ ነው በመጪው እሁድ ህዳር 30 ቀን 2016 አመተ ምረት የሚደረገው ሰላማዊ ሰልፍ አራት ኪሎ ከሚገኘው የድል ሀውልት ጀምሮ በመስቀል አደባባይ በሚጠናቀቀው አስቀድሞ ለከንቲባ ጽፈት ቤት በገባው ደብዳቤ ላይ በተጠቀሰው የጉዞ መስመር መሰረት እንደምናካሂድ እየገለጽን ቀጣይ ሂደቶችና ተግባሮችን በተከታታይ አሳውቃለሁ ብሏል ጦርነት ይብቃ ሰላም ይስፈን የምትሉ ዜጎች ሁሉ ፍጹም ሰላማዊ በሆነ መንገድ የሰላማዊ ሰልፍ ተካፋይ እንድትሆኑ ሲል በድጋሚ ጥሪ አስተላልፈዋል በባህር ዳር በጎንደርና በሰሜን ወሎ ትንቅንቁ እንደቀጠለ ነው በአማራ ክልል ወሎ ጎንደርና ጎጃም የተለያዩ አካባቢዎች ከሰሞኑ ከባድ ውጊያ ሲደረግ የሰነበተ ሲሆን በሸዋ ኤፍራታ ግድም ወረዳ ሲደረግ የነበረው ውጊያ ለጊዜው ጋብ ብሏል በጎንደር የተለያዩ አካባቢዎች ከሰሞኑ ከባድ ውጊያ ሲደረግ ሰምቷል ሻውራ ደልጊ ደለጎ ደንቢያ ጫሂት እብናት ጋይንትና ስቴ ፋኖና መከላከያው ከባድ ትንቅንቁ ያካሄደባቸው አካባቢዎች ናቸው በውጊያው ከፍተኛ ኪሳራ የደረሰበት መከላከያው ተጨማሪ ኃይል ያስፈልገኛል በሚል ለጦር አዛዡ ጭምር ማሳወቁ ታውቋል በርካታ ወታደሮችም ኮብለዋል፣ ተገለዋል አሊያም ተረሽነዋል በማዕከላዊ ጎንደር ሻውራ ደንቢያና ጨሂት በተካሄዱ የፊት ለፊትና የደፈጣ ውጊያዎች ከባድ ሽንፈት ያስተናገደው የብልጽግና ኃይል በርካታ ወታደሮቹንም በነዚህ አካባቢዎች አጥቷል በተመሳሳይ ወደ ደቡብ ጎንደር እብናት ሊገባ የነበረው የብልጽግና ኃይል ከፍተኛ ኪሳር አስተናግዷል ይህ እንዳለ ብልጽግና ባህርዳር ዙሪያ አንደሳ መሸንቲና መርአዊ ተከታታይ የድሮን ጥቃ ጥቃቶችን ሊፈጽም እንደሆነ ተሰምቷል በባህር ዳር ዙሪያ ያለው ከባድ ውጊያ የከበደው ብልጽግና በስፍራው የድሮን ጭፍጨፋ ለማድረግ ማቀዱን ነው የተናገረው በአበበልና አካባቢው ተጨማሪ የድሮን ጥቃት የሚፈጸምባቸው ቦታዎች ናቸው ተብሏል በሌላ በኩል በደቡብ ጎንደር የጉና ክፍለ ጦር አዛዥ ሻለቃ ባተ የአማራ ፋኖ እዝን ለመቋቋም የመጨረሻው ምዕራፍ ላይ መድረሳቸውን ተናግረዋል እንደ አማራ አራቱም ክፍለ ሀገር በአንድ እዝ በአንድ ኮር እንዲመራ ተወያይተንበታል ተነጋግረንበታል ብዙ ሀሳቦችን አንሸራሽረንበት አለኝ አሁን ወደ መጨረሻው ምርፍ ላይ ነው የምንገኝ የጎጃም ታጋይ ወንድሞቻችን በአንድ እዝ ነው እየተመሩ ያሉ ወንደራ አካባቢ ላይ ያለው ተማሪያ ፐርሰንቱ ና ዘጠና ፐርሰንቱ አልቋል ናርበኛ መሳፍት ተስፎ የነበሩበትን ሁኔታ ታውቃላችሁ ወደ እኛ አካባቢ ለተከታተኝ ያለማቋረጥ ጦርነት ስለነበረ ይህንን ነገር እዚህ በፊት ከነበረው አደረጃጀት በበለጠ መስመር የያዘ ወጥነት እንዲኖረው ወደፊት በምንም አይነት መንገድ ክፍተት የሚፈጥር እንዳይሆን በጥንቃቄ ነው ና እና ያለነው ያለ ነው ከዛ አንጻር የጎንደር ህዝብ በቅርቡ ይፋ ለማድረግ ከሰማኒያ ፐርሰንት በላይ ተጠናቋል ሰሞኑን በሰላም እንፈጽማለን ብየተስፋ ተስፋ አደርጋለሁ ከወሎ ና ከሸዋ ወንድሞቻችን ጋርም ነሻለቃ ፍሬ ወስዳቶም ከነሻለቃ አስሰግድም ጋር በቅርብ እየተነጋገርነ ነው እነሱም በሀኛ ባልተናነሰ መልኩ ወደ ሰማኒያ ፐርሰንት አካባቢ ደርሰዋል በቅርብ ቀን የአማራ ህዝብ የሚፈልገው የኢትዮጵያ ህዝብ የሚፈልገው የአማራ ትግል መስመር የአማራ ትግል የአሸናፊነትኖች በአንድ እዝ እንደ አማራ እንዲመሰረት ብዙ ወንድሞቻችን ትፈልጋላችሁ የትግላችንም የመጨረሻው ምራፍ እሱ ነው እሱን እያደረግን እንገኛለን በቅርብ ጊዜ ግን ለህዝባችን ይፋ እናረጋለን እየተሰራ ተጠናቆ ያለ ጉዳይ ነው በቃ ረዲ አሁ እንዳልኩ በየቦተው የጊዜ ማጣት ከዚህ በፊት የሚደረጉ አደረጃጀቶች ነበሩ እስካሁን ስያደረግነው የመጣር የትግል አሰላለፍ መንግስት ታንክ ይዞ መድፍ ይዞ ሮ እኛ እንግዲህ ስነ ክክላሽ ዘን የገጠምን የነፍስ መሳሪያ ይዘን ነው የገጠምን ነገር ግን የስነ ልቦና ትጥ ክፍላለሁ የአማራ ህዝብ የስነ ልቦና ትጥ ክፍላለሁ ፋኖ በክላሽና በነፍስ ወከፍ መሳሪያ ነው የጠላትን መሳሪያ እየማረክ ነው ያለን ይህ ግለቱን ጠብቆና ውጤታማ እንዲሆን ከአራቱም ክፍለ ሀገራት የተናበበና ውጥ የሆነ አሰራር እንዲኖር ከብዙዎች አርበኞች ጋር ሪጆ ካሉት ዋጋ እየከፈሉ ካሉት ወንድሞቻችን ጋራ ግልጽ የሆነ ውይይት አድርገናል በአራቱም ክፍለ ሀገር እየተሰራ ነው እንደ ኢትዮጵያ ህዝብ እንደ አማራ ህዝብ በቅርብ ቀን ስርቱን የምናስረዳ ይሆናል በተመሳሳይ ባህር ከተማ ከባድ ከበባ ውስጥ መሆኗ ታውቋል በተለይም በአደይት በሰባት አሜት በመሸንቲ በአንደሳና በጢስ አባይ አካባቢ ያለውን ከበባ ለመስበር እና በፋኖ ማንችሎት የሚመራውን የባህር ዳር ፋኖ ለማዳከም በሺዎች የሚቆጠር ወታደር ያሰማራው የ ብልጽግና ኃይል በርካቶች ቁስለኛ ና ሙት እንደሆኑበት ታውቋል የባህር ዳር ከተማ ሆስፒታሎችን በቁስለኛ መሞላታቸውን የተሰማው ይህ በእንዲህ እንዳለ በሰሜን ወሎ ዞን የምስራቅ አማራ ፋኖ በዘመቻ ጃውዛ እያስመዘገበ ያለውን ድል ገፍቶበታል በመጀሎ ተራራ የብልጽግና ኃይልን በማሸነፍ ድል በማስገኘቱም ፋኖ ዳግማዊ በላጎ ድል ብሎ ሰይሞታል ዘመቻ ጃውሳ ፋኖ እቅዱን ያሳካበት ደግሞ ምስራቅ አማራ ፋኖ ትጥቁን የበለጠ ያጠናከረበት ነውም ተብሏል መንጀሎ ተራራ ብልባላ ተራራ አቦ ጋራ ኒኒበር ተራራ በቅሎ ማነቂያ አሊም ተራሮች ዞብልና ራማ ተራሮች እንዲሁም ቀዩ ጋሪያና መንደፍራት ደግሞ ከባድ ትንቅንቅ የተካሄደባቸውና ፋኖ ድል ያደረገባቸው ስፍራዎች ናቸው የዘመቻ ጃውሳን ድል ተከትሎ የምስራቅ አማራ ፋኖ መልእክት አስተላልፏል በዚህም ከራያ እስከ ሸዋ በፋኖ ሰልጥናችሁ ትጥቅ ያልያዛችሁ ለጊዜው በትጥቅና ስንቅ ምክንያት ወደ ቤት የመለስናችሁ እስካሁን ስለታገሳችሁን ከልብ እያመሰገንን አሁን ላይ በትጥቅ ከመከላከያው እንዲሁም ከወገናችን ስንቅ እያገኘን ስለሆነ በአስቸኳይ ለምስራቅ አማራ ፋኖ እዛ አመራሮች ሪፖርት በማድረግ ወደ አህዳችሁ መቀላቀል የምችሉ መሆናቸው ማድረጋቸውን እናሳውቃለን ብሏል እንዲሁም አዲስ ስልጠና ወስዳችሁ ወደ ትግሉ መቀላቀል ለምትፈልጉ በሙሉ ፋኖ በተቆጣጠራቸው ቦታዎች ሙሉ ስልጠና እየሰጠ መሆኑን አውቃችሁ እናም በቅርቡ ቀሪ የአማራ መሬቶችን መቆጣጠር የሚያስችል ቁመና ላይ ስለሆንን ሁሉም የአማራ ወጣት ስልጠና ዝግጁ ሆኖ እንዲጠብቀን ሲል ገልጿል አቶ ሽመልስ አብዲሳ አማራን አናሳ ብሄር እናደርጓለን ማለታቸው ቁጣን ቀስቅሷል አማራን አንገት ለማስደፋትና መከራውን ለማብዛት ሌተቀን ከሚጥሩት የኦሮሞ ባለስልጣኖች መካከል ቀዳሚው የሆኑት አቶ ሽመልስ አብዲሳ አማራን አናሳ ብሄር እናደርጓለን የሚለውን ንግግራቸው ቁጣን ቀስቅሷል የአማራ ጥላቻቸውን በየመድረኩ የሚያቀረሹት እኚህ ሰው አማራን እንደ ህዝብ ለማጥፋት ከወለጋ ጫካ እስከ ሸዋና አርሲ መንደሮች ጀሌዎቻቸውን አሰልፈው ጭፍጨፋ አካሂደዋል እያካሂዱ ነው ከጭፍጨፋው ጎለጎን ደግሞ በታሪክ ስህተት የያዙትን ስልጣን ተገና አድርገው ንጹሀን አማራውን በክልሉ በድሮንና በመድፍ እየደበደቡ ነው ከፋኖ ጋር እየገጠሙትን ውጊያ መቋቋም ቢሳናቸው ንጹሀንን የሚጨፈጭፉት ናቶ መልስ ወደ ክልሉ መድኃኒትና ምግብ እንደማያስገቡም በይፋ እየተናገሩ ነው እኚህ ጥላቻቸው ከፍ ብሎ የአማራን አናሳነት የሚያልሙት ግለሰብ ምንም እንኳን ያሰቡት ባይሳካም ለምሁራኖቻቸው ግን አማራን አናሳ ለማድረግ እንደሚሰሩ ቃል ገብተዋል በናዝሬት የኦሮሞ ምሁራን የሰበሰቡት አቶ ሽመልስ አብዲሳ የአማራ ህዝብ በወባና በረሃብ እያለቀ ነው መድኃኒትና ምግብ እንዳሄድላቸው እናደርጋለን ሲሉም ተደምጠዋል ይህ ንግግራቸውም በአማራው ዘንድ ከፍተኛ ቁጣ እንቀስቅሷል የሰውየው ንግግርም ቃል በቃል እንዲ ይላል ከህዝብ ቁጥር ጋር በተነሳው ጥያቄ አንድ እውነት ልንገራችሁ ኦሮሞ በቁጥሩ ትልቅና ሰፊ ነው ለዚህም ሰፊ መልክዓ ምድር ሸፍኗል በስነ ተዋልዶም በፍጥነት እየሄደ ነው እንደምታውቁት ዋናው ተገዳዳሪያችን አማራ ጦርነት ውስጥ ነው በስነ ፍጥረቱም ከአገሪቱ ህዝቦች ሁሉ ያነሰ እየሆነ ነው በቀጣይ አጭር አመታት ከሁለተኝነት ወደ አናሳዎች ተርታ ይወርዳል አሁን በጥባጩ ክልል አዲስ ነፍጠኛ አይወልድም የቆዩትንም እየወጋ ናቸው ነው እነሱም የጊዜ ጉዳይ ነው እንጂ ይጠፋሉ በቃ ምናለፋችሁ ነፍተኛውን ነፍጠኛውን እንደ ያንጋቱምና የም አናሳ ነው የምናደርገው ጦርነቱ በአጭር ስለማይቆም በክልሉ አስከፊ ወባ ወረርሽኝና ረሃብ ይነሳል ያኔ እኛ ቆሞ ማየት ብቻ ነው የሚጠበቅብን እኛ ሳንፈቅድ ስንድ የሚሆን መድኃኒት ወደ ወደ ባህር ጎንደር የሚያደርስ ማንም የውጭም ሆነ የውስጥ አይል ስለሌለ የሚያድናቸው አይኖርም የኦሮሞ ስነ ተዋልዶ ግን እጅግ በተፋጠነ መልኩ የሚቀጥል ይሆናል ስለዚህም ጥያቄ ከእውነታው ውጭ ነው ሲሉ ለተነሳላቸው ጥያቄ መልስ ሰጥተዋል ያሰማሩት ወታደር በፋኖ መውጫ መግቢያ አጣባቸው እና አቶ ሽመልስ የቻሉትን ሁሉ ከፍለው አማራን ማጥፋት ህልማቸው እንደሆነ ግን አሳይተዋል አማራው ግን በክንዱ የመዳኛውን ታሪክ እየጻፈ ነው እስራኤል ከጋዛ ሁለተኛ ትልቁ ከተማ ነዋሪዎች ለቀው እንዲወጡ አዘዘች የእስራኤል ወታደሮች በሐማስ ታጣቂዎች ላይ ያነጣጠረው የምድርና የአየር ላይ ድብደባ አጠናክረው በቀጠሉበት ወቅት በጋዛ ሰርጥ ሁለተኛው ትልቁ ከተማ ውስጥ የሚኖሩ ሰዎች አካባቢያቸውን ለቀው እንዲወጡ እስራኤል ሰኞ ለት አሳስባለች የእስራኤል ጦር በሰሜናዊ ምስራቅ በሚገኘው ሃኒኒስ ከተማ ውስጥ ባሉ ሰፈሮች የሚኖሩ ሰዎችን ለደህንነታቸው ሲሉ እንዲለቁና በስተደቡብ ራቅ ብለው ወደሚገኙ አካባቢዎች እንዲሄዱ ነው የነገሯቸው ነው በደቡብ ጋዛ ውስጥ የሚገኝ ሲሆን እስራኤል በሰሜናዊ የጋዛ ሰርጥ ክፍል ዘመቻዋን ስትጀምር በርካታ ሰላማዊ ሰዎች ሸሽተው የተጠለሉበት ከተማ ነው እስራኤል ጥቃት ካደረሰችባቸው አካባቢዎች ሰዎች እንዲሸሹ ተደጋጋሚ ማስታወቂያዎችን ብታወጣም በጋዛ በቂ የኤሌክትሪክ ና የኢንተርኔት አገልግሎት በሌለበት ሰዎች መረጃ ማግኘት የማይችሉ በመሆናቸው ከተባበሩት መንግስታት ባለስልጣናት ከፍተኛ ትችት ይደርስባታል ሰማኒያ ከመቶ የሚሆነው የጋዛ ነዋሪዎች ከቤት ንብረታቸው በተፈናቀሉበት ና ብዙዎች በተጨናነቁ መጠለያዎች ውስጥ በሚገኙበት ወቅት ያለው የሰብአዊው ሁኔታም አሳሳቢ መሆኑን ገልጾ የመንግስታቱ ድርጅት አስጠንቅቋል የእስራኤል ወታደሮች ቀደም ሲል ሲቪሎች ወደ ተሰበሰቡባቸውና ወደ አካባቢዎች ዘመቻውን ማስፋታቸውና በደቡባዊ ጋዛ ግጭት ማባባሱ በግብጽ በኩል በሚገባው ሰብአዊ እርዳታ ስርጭት ላይ ተጽዕኖ እንደሚያሳድርም ተመልክቷል ይህ በእንዲህ እንዳለ የእስራኤል ጦር ሰኞ ለት ባወጣው መግለጫ በሰሜናዊ ጋዛ ትምህርት ቤቶች ውስጥ የሚገኙ የሐማስ ወታደራዊ ጣቢያ ጉዳዮችን ጨምሮ በአንድ ምሽት ሁለት መቶ የሀማስ ኢላማዎች ውስጥ የሐማስ ኢላማዎች ላይ ጥቃት ማድረሱን አስታውቋል ለአንድ ሳምንት የዘለቀው የተኩስ ማቆም ስምምነት አርብ ለት ካበቃ በኋላ ቢያንስ ሶስት መቶ ፍልስጤማውያን የተገደሉ ሲሆን አስራ አምስት ሺ ሁለት መቶ መድረሱንና አርባ ሺህ ሰዎች ደግሞ መቁሰላቸውን የፍልስጤም ጤና ሚኒስቴር አስታውቋል ከተጎጆቹ ሰባ ከመቶ የሚሆኑት ሴቶችና ህጻናት መሆናቸውም ተገልጿል ተመልካቾቻችን የሰአቱ የሮሀት ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብና አመሰግናለን ሰላም